ቀጥል ገና አላለቀም። ሌላ ደግሞ ሌላ አይነት ሌላ አይነት ሌላ ቆይ አንተም አንተም ማያለ ኮለምላም አለ ዘመንቱ እሱ ዘመን አይ ነው እኔ አልኩት የቆቦ ዘፈን ነው እዚህ አካባቢ የሚዘፈን የገጠር ዘፈን ምናምን አንተም ማያ ሊሆን ይችላል ኮለምላም ማለት ሊሆን ይችላል ምርቃ ሊሆን ይችላል ታታ አይሆንም ያልተዘፈረ ይሄ በካሴት ምናምን ያልተዘፈረ ነው አይሆንም እሱ ያልተዘፈነ አዎ ደስ ነው ኔክስት ደግሞ ማን ነው ቀጣይ? ጮከር አይሰማም እንዴ? እሱን እኔ አልሰማም ጮክ ነው እንጂ። ሌላስ ሌላስ ይችላል? ሌላስ ኦኬ አሁን ስማችሁን እያስተዋወቃችሁ ስታድጉ ምን እንደምትሆኑ ትነግሩኛለህ። ካንተ ትቀጥላለህ። አዎ ስምን እያስተዋወቅ ስታድግ ምን መሆን ትፈልጋለህ? ኤፍሬም ደርቤ። ጮክ ብለህ ኤፍሬም ደርቤ። ኤፍሬም ደርቤ ዶክተር። ዶክተር ነው መሆን የምፈልገው? እሺ አንተስ ማን ነው ስምህ? ሀብታሙ አድማስ ነው። ሀብታሙ እኮ ነው ምን መሆን የምፈልገው? አየር አብራሪ። አየር አብራሪ ከቀጥል። ሀብታሙ ደርቤ ሀ? ፖሊስ ነው ማለት ነው። ፖሊስ ኦኬ። የምከተለው ቆይ ቆይ እሱ ነው። ማይ ኔም ኢዝ ብሩክ ዝናብ ይባላሉ። አሀ ዳዳነ ግርማ ኳስ ተጫዋች። ዳዳነ ግርማ ኳስ ተጫዋች። ቀጥል። ማይ ኔም ኢዝ ጃንስ ደርባ። ማን ነው ፈልጎ? ጃንስ ደርባ። ጠቅላይ ሚኒስትር። ቀጥል። ጌት ፊደሳላ። አሀ ጌት ፊደሳላ። አሀ ፌደራል። ኦኬ ቀጥል። አንተ የነሱ ግሩፕ ነህ? ሰላም ነው። አሀ ተናገር ቀጥል። አረ እኔ አይደለሁ ኦኬ ቀጥል ተናገር። አሰልጣኝ ነህ ተብለሃል ተናገር። ስምህን ተናገርና መሆን ምንድን ነው የምትፈልገው? ስታል ስሜ ዳግም ሲሳይ ተጫዋች ነው የምፈልገው። የኳስ ተጫዋች። ማን ነው ስምህ? ዳግም ሲሳይ። ዳግም ሲሳይ ተጫዋች። ሌላ ያልተናገርም አሉ? ና ተናገር ቀጥል። ሰለሞን ካሳ እንደ ሜሲ ኳስ ተጫዋች። ኦኬ ቀጥል። ቢኒያም አዲሴ ዶክተር። ኦኬ ጎበዞች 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 ጎበዞች። በጣም ጥሩ ነው። ወደዚህ በዚህ ሁኑ። ፊት ለፊት ሁላችሁም ፊት ለፊት ፊት ለፊት። ኦኬ አሁን ፊት ለፊት ነው። አትበጥብጡ። አሁን የምትጠይቁት ምንድን ነው? የኳስ ነው። ማን ነው የክለባችሁ ስም? ሰንሰለት። ኦኬ ኦኬ። ዜሮ ስንት ናችሁ? ቆቦ ዜሮ ለቀበሌ። ኦኬ ኦኬ ኦኬ። ጥሩ ጥሩ። በቃሽ።